ከአደጋ ጋር ቀጥተኛም ሆነ ተዘዋዋሪ ግንኙነት ያላቸው የፌደራል መስሪያ ቤቶች በአደጋ ስጋት ቅነሳ ላይ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲል የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታውቋል። ኮሚሽኑ ይህንን ያለው ሰሞኑን 14ኛውን አገር አቀፍ የአደጋ ስጋት ቀንን ባከበረበት መድረክ ሲሆን፣ አክሎም እንደ ሀገር የአደጋ ስጋትን ለመቀነስ ሁሉም ባለድርሻ አካላት የበኩላቸውን ሊወጡ ይገባል ብሏል። በተጨማሪም መንግስት ለአደጋ ስጋት ምላሽ ለመስጠት በየአመቱ የሚመድበውን ገንዘብ ምላሽ ከመስጠት ባሻገር ቅድሚያ ለመከላከል ለመዋል ማቀዱንም ኮሚሽኑ ገልጿል። በሌላ በኩል መንግስት ባለፉት 3 ወራት በድርቅና ግጭት በተጎዱ በተለያዩ ሀገሪቱ አካባቢዎች ለሚገኙ 7.3 ሚሊዮን የቅድሚያ ድጋፍ ለሚፈልጉ የህብረተሰብ ክፍሎች ድጋፍ ማድረጉን የመንግስት ኮሚኒኬሽን አገልግሎት አስታውቋል። መቅደስ ጥላውን። እንደ አውሮፓውያን አቆጣጠር በ1989 የተባበሩት መንግስታት ጠቅላላ ጉባኤ በየአመቱ ጥቅምት 13ን የዓለም የአደጋ ስጋት ቅነሳ ቀን አድርጎ መሰየሙን ተከትሎ የአደጋ ስጋት መቀነስ ቀን በየአመቱ ይከበራል። በእኛ ሀገርም በየአመቱ የተለያዩ መሪ ሐሳቦች እየተሰጡ ሲከበር የቆየ ሲሆን፣ በዘንድሮ አመትም ለ14ኛ ጊዜ ኢፍትሃዊነትን በመዋጋት ለአደጋ የማይበገር ነገን እንፍጠር በሚል መሪ ሐሳብ የኢትዮጵያ አደጋ ስጋት አመራር ኮሚሽን ከተለያዩ ባለድርሻ አካላት ጋር በቢሾፍቱ ከተማ ቀኑን አክብሯል። መሪ ቃሉ ለአደጋ ስጋት መቀነስ ሁሉንም የሚያቀፍ የአደጋ ስጋት አመራር መኖር እንደሚያስፈልግ ለማመላከት መሰየሙንና ይህንንም ማድረግ ከተቻለ የአደጋ ስጋትን መቋቋም የሚችል ማህበረሰብን መፍጠር እንደሚቻል በመድረኩ ተጠቁሟል። በአሁኑ ጊዜ በአለማችን እንዲሁም በአፍሪካ ብሎም በሀገራችን አስደንጋጭ የአደጋ ዜናዎች መኖራቸውና በኢትዮጵያም በበርካታ አመታት ውስጥ ታይቶ የማይታወቅ በሚባል ደረጃ ለአምስት ተከታታይ አመታት ዝናብ ባለመጣሉ በተከሰተ ድርቅ ወደ 11 ሚሊዮን የሚሆኑ ዜጎች ተጎጂ መሆናቸው ነው በመድረኩ የተገለጸው። በየጊዜው ሰበር ዜናዎች አሉ። በየጊዜው ማለት በአገራችንም ተቀደም እልዳና ሲያነሱ እንደነበረ በምስራቅ አፍሪካ ታሪክ አንዳንዶቹ መዛግብት 70 አመታት ይላሉ፣ አንዳንዶቹ 50 አመታት ይላሉ፣ አንዳንዶቹ 40 አመታት ይላሉ። በዛ አይነት ታሪክ ውስጥ ታይቶ የማይታወቅ ድርቅ ስናስተናግድ ነው ያለፈው። ለ3-4 አመታት ለሚባል ጊዜ 3-4-5 የሚባሉ የዝናብ ወቅቶች ሳናያቸው ያለፉበት ማለት። በዚህ ምክንያት ከ11 ሚሊዮን የሚበልጥ ህዝባችን ተጎጂ የሆነበትን ሁኔታ አይተናል። ሰበር ዜና ማለት ነው። ከዛ አልፈን ከዛ ወረድ ብሎ የመጣው ጎርፍ ዝናብ ምን እንደፈጠረብን አይተናል። በአንድ በኩል ድርቁ ያጠቃውን ህዝባችንን፣ በሌላ በኩል ደግሞ ጎርፉ መጥቶ የሚያሰቃይበት ሌላ ሰበር ዜና ማለት ነው። በዛ አይነት መንገድ እያየን መጥተናል። በሀገሪቱ ለአደጋ ስጋት አመራር በቅድመ አደጋ ወቅት ለመከላከል እንዲሁም በአደጋና በድህረ አደጋ ወቅት አፋጣኝ ምላሽ ለመስጠት የሁሉም አካል ትብብር እንደሚያስፈልግ የሚገልጸው ኮሚሽኑ ምላሽ ለመስጠት በራስ አቅም መዘጋጀት እንደሚያስፈልግም ያሳስባል። በቅድመ አደጋ ወቅት ለመከላከል እንዲሁም በአደጋና በድህረ አደጋ ወቅት አፋጣኝ ምላሽ ለመስጠት ኮሚሽኑ ባለድርሻ የሚላቸው አካላት እነማን ነው? ከማንስ ምን ይጠበቃል? ሲል የኢቢኤስ አዲስ ነገር ጠይቋል። የአደጋ ስጋት ቅነሳ ስራ የማይመለከተው ሰው የለም። ከዜጋው ከራሱ ነው የሚጀምረው። እያንዳንዱ ዜጋ ለአደጋ ከሚያጋልጡ ነገሮች ራሱን መጠበቅ፣ ምናልባትም አደጋ ደግሞ የሚከሰት ከሆነ ለዛ የሚሆን ዝግጅት ማድረግ። ይህ ማለት በፌዴራል መዋቅር ያሉ ሴክተሮች አደጋ ስጋት ቀነሳ ብለን ስንል ለአደጋ ስጋት እንደየሴክተሮቻቸው ምክንያት የሚሆኑ ጉዳዮችን ለይተው በአደጋ ስጋት እቅድን የእቅዳቸው አካል አድርገው ሊሰሩ ይገባል ማለት ነው። በየክልሉም በምንሄድበት ጊዜ በተለይ የአደጋ ስጋት ፕሮፋይል ጥናቶች የሚባሉ አሉ። ይሄ በተለይ ተጋላጭነታችንን፣ የመቋቋም አቅማችንን፣ ያንን ባለማድረግ ሊከሰት የሚችለውን አደጋ መጠን የሚያሳይ ጥናት አለ። በዛ ጥናት ላይ ተመስርቶ መጠባበቂያ እቅዶች፣ እነዚህ መጠባበቂያ እቅዶች በውስጣቸው የማቅለል የመቀነስ አደጋውን የማሳነስ ጉዳዮችን የሚያካትቱ በመሆናቸው ስለሚሰራ፣ ስለዚህ ሌላው ባለድርሻ ሁሉም የክልል መዋቅር፣ ሁሉም የመንግስትም መንግስታዊ ያልሆነ አካልም ይሆናል ማለት ነው። እንዲሁም በዓለም አቀፍ ስምምነቶች መሰረት ዓለም አቀፍ ግዴታ ያለባቸው ተቋማት መኖራቸውን የሚገልጹት ኮሚሽነሩ አምባሳደር ሽፈራው ተክለማርያም የተጠቀሱት አካላት ኃላፊነት ይኖርባቸው እንጂ ቀድሞ መከላከልና ምላሽ መስጠት በዋናነት የመንግስት ኃላፊነት መሆኑን ያስረዳሉ። የመንግስት ኃላፊነት ላይ ይወድቃል ማለት መንግስት ህዝቡን በማስተባበር ያሉ የምንላቸውን አቅሞች በማስተባበር
የሚሰራቸውን ስራዎች የሚያካትት ነው። ስለዚህ ባለድርሻ ባደጋ ስጋት አመራር ስርዓታችን ላይ ባለድርሻ ስንል ከዜጋ አንስቶ እስከ መንግስት መዋቅር ከአገር ውስጥ ያሉ መንግስታዊ ያሉ ድርጅቶች ጀምሮ እስከ ዓለም አቀፍ የሰብአዊ ድጋፍ ተዋናዮችን የሚያካትት ነው። እንደዛም ሆኖ ዋና ባለቤትነቱ ዋና የመርነት ሚናው ዋናው ይሄንን የማስተባበር የማቀናጀት ሚናው የመንግስት ሚና ነው የሚሆነው። በሌላ በኩል ይሄ የሉዓላዊነት ጥያቄ ነው፣ የነጻነት ጥያቄ ነው። ዜጋውን በሚመለከቱ ጉዳዮች ላይ ከማንኛቸውም ተቋማት አካላት ወዘተ በላይ መንግስትን የሚያገበው ስለሆነ ትልቁና ዋናው ባለድርሻ መንግስት ይሆናል ማለት ነው። ለአደጋ ስጋት አመራር ስራ በመንግስት በየአመቱ እስከ 14 ቢሊዮን ብር የሚመደብ ሲሆን ይህም ገንዘብ አደጋን ቀድሞ ከመከላከል ይልቅ ለአደጋ ምላሽ ለመስጠት የሚውል ነው። ታዲያ አደጋን ቀድሞ መከላከል ላይ ወደፊት ምን ታስቧል ስንል ጠይቀን ነበር። ለአደጋ ስጋት አመራር ስራችን በየአመቱ እስከ 14 ቢሊዮን ነው መንግስት የሚመድበው። ባለፈው አመት በነበረን አፈጻጸም እንደዛ ነው የነበረው። አሁን 14 ቢሊዮን ብር ለአደጋ ምላሽ ከመዋል ለአደጋ ስጋት ቅነሳ መዋል ብንችል ይሄ እጅግ በጣም በርካታ በሆነ መጠን ችግሩን ሊቀርፍልን ይችል ነበር። የተረጂ ቁጥርም ይቀንሳል፣ ለተረጂ የሚወጣውንም ሌላ ወጪ በመቀነስ የራሱ ድርሻ ይኖረዋል ማለት። ስለዚህ በመድረኩ የተስማማ ነው እስከ ተቻለ ድረስ የመንግስት ሀብትም የአደጋ ስጋት ቅነሳ እንዲውል እስከ ተቻለ ድረስ ሀብትን በራስ አቅም ከማህበረሰባችን ምናንቀሳቀስበት ሁኔታ እንድንፈጥር በአሁን ወቅት በተለያዩ ዓለም አቀፍ ረጅ ተቋማት አማካኝነት በ515 ወረዳዎች ተዘዋውሮ ወረዳዎች ያለባቸውን የአደጋ ስጋት ብሎም ለስጋታቸው መፍትሄዎችን ማጥናቱን የሚገልጸው ኮሚሽኑ፣ ሆኖም ግን ወረዳዎቹ ችግራቸውና መፍትሄያቸው በግልጽ በጥራት ቢለይም እስካሁን ግን አብዛኛዎቹ ከአደጋ ተጋላጭነት መዳን አለመቻላቸውን ይገልጻል። ለዚህም ከአደጋ ጋር ቀጥተኛም ሆነ ተዘዋዋሪ ግንኙነት ያላቸው የመንግስትና የግል ተቋማት ጥናቱን የቀዳቸው አካል ሳይያደርጉ መቆየታቸው እንደ ምክንያት ተቀምጧል። ይህ በእንዲህ እንዳለ መንግስት ከዚህ ቀደም በትብብር ሲሰሩ የነበሩ የዓለም አቀፍ ድጋፍ አድራጊ ተቋማት በድርቅና በግጭት ለተጎዱ ዜጎች ሲያቀርቡ የነበረውን ድጋፍ በጊዜያዊነት ማቆማቸውና ይህ የሚፈጠረውን ክፍተት ለመሙላት ምላሽ ሰጥ ቆይቻለሁ ያለ ሲሆን፣ ባለፉት 3 ወራት በድርቅና ግጭት በተጎዱ የተለያዩ የሀገሪቱ አካባቢዎች ለሚገኙ 7.3 ሚሊዮን የቅድሚያ ድጋፍ ለሚፈልጉ የህብረተሰብ ክፍሎች ድጋፍ ማድረጉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ይህም ከሐምሌ ወር 2015 ዓ.ም ጀምሮ እስከ ጥቅምት 2016 ዓ.ም ድረስ ከ798000 በላይ ኩንታል ምግብና 1.4 ቢሊዮን ብር ቅድሚያ ድጋፍ ለሚሹ ዜጎች እንዲደርስ ተደርጓል ተብሏል። የሰብአዊ ድጋፍ አሁንም እንደሚቀጥልና አስተኳይ ድጋፉ በጎርፉ ችግር ደርሶበት የነበረውን የጋምቤላ ክልል ጨምሮ በተለይም በድርቅ የተጎዱ የአማራ ትግራይና አፋር ክልሎች ውስጥ የሚገኙ አካባቢዎችን ታሳቢ ያደረገ መሆኑም ተገልጿል።